አንተ ድረስ ብናልኳችሁ አይደለ? ለምን ደግሞ ሴት ልጅ የምትማጫው? አንተ ራስህ አይደለ ለዛና መስሎችን ከሌላ ወንዶች ጋር ስታገኘቸው እየመጣህ ምታባርራቸው? እዚህ በተደጋጋሚ እየመጣህ በዋስ መውጣት የልብ ተሰምቶ ከሆነ እንዳይሰማ ከዚህ በኋላ አጠገባቸው ጋር ብትደርስ ዘቅዝቄ ነው ሽንትህን ማሸና። እነዚህን ጨምረሽ ፕሪንት አድርገሽ ጠረጴዛ ላይ አስቀምጪ። አላለቀልኝ። ለምን? ማብራት ጠፍቶ ነበር ማለት እራት የበላና ምሽትን ያልተስተካከሉ ነገሮች ማስተካከል ይችላል። ያ ተስኛ ጓደኛ መላልስ አይደል? ልብ ካለው ወንዶችን ደብድቦ አይመጣም ነበር? ለማንኛውም በፍርድ ቤት ትዕዛዝ በገደብ እንዲፈታ ተደርጓል። ከዚህ በኋላ ግን ከሴቶች ማንኛውም አይነት ክስ ከመጣ ወደ ማረሚያ ቤት እንዲወርድ ይደረጋል። እኔም የሱን ባህሪ ለመለወጥ የተቻለኝ ከማድረግ ወደ ኋላ አልልም። ጥፋተኛ ነኝ አውቃለሁ፣ ግን በቃ ይቅርታ አልኩ አይደል? ይቅርታ ይቅርታ ይቅርታ። ቆይ ትንሽ አታፍርም? ባል ያላት ዝም ባል አላት። ተጠጋችኝ፣ ወደደችኝ፣ ለከፈችኝ፣ ጠቀሰችኝ። በእንደዚህ አይነት ተልካሻ ምክንያት ነው እንደ ተራ ዱር እየጣቢያ ለጣቢያ የምትመላለስ። ለክብርህ አትጨነቅም? ክብርህን ቶ እኔ ሳላሳዝንህ። ለሱ እኮ ነው ይቅርታ። ይቅርታ አትበለኝ። ከልጅነት እስከ ወጣትነት አንተ በመታሃቸው ሴቶች ምክንያት ስትደበደብ፣ በዚህ እድሜህ ጣቢያ ለጣቢያ ስትዞር መቼ ነው እኔስ የራሴን ኑሮ የምኖር? አስብልኝ እንጂ አስቻለው። እሺ ይቅርታ። ይቅርታ አትበለኝ። ኦኬ እሺ፣ ሶሪ። ምንድን ነው? ቀስ በመጀመሪያ ቁጭ በል። እሺ ምንድን ነው? የስራ መልቀቂያ። አውቃለሁ። በምን ምክንያት ነው? ምን ከስራ ለማባረር ይሄ በቂ ምክንያት ይሆናል? በቁጥር ባላስተውሰው ብዙ ማስጠንቀቂያዎች እንደደረሱ አስብ። እስካሁንም ያቆየነ ጥሩ ዕቀት ያለ የተማርክ ለስራ ትጉና ታታሪ በመሆኑ ነው። ምን ዋጋ አለው ብላትና ትግስት ያልታከለበት ባዶ ዕቀት? በማይረባ ምክንያት ተባረርኩ እያልኩት ስቃለ እንዴ? ዱላ የቦክስ ሜዳ ላይ ነው የሚያስፈልገው፣ ስራ ላይ አይሰራም። አትቀልድ ግርማ። የምሬን ነው። ደስ ብሎኛል። ምኑ ነው ደስ የሚልህ? ፕሮጀክቴ የመጨረሻ ምዕራፍ ላይ ነው። ስለዚህ አብርሃም በመሆን ታግዘኛል። ይሄ የሴቶች ጥቃት ምናምን የምትለው ፕሮጀክት ለምን ወደ አላስፈላጊ ህይወት ይገባሉ? አላስፈላጊ ስለሆኑ ነው። ስነ ስርዓት አስጨኝ። በህይወቴ ካንተና ከሚስቴ ቀጥሎ ትልቅ ቦታ የምሰጠው ፕሮጀክት እንደሆነ ታውቃለህ፣ ምን ያህል እንደለፋውበትም ጭምር። ይቅርታ፣ እኔ በዚህ ርዕስ ጉዳይ ላይ የለውበትም። የእኔ ጉዳይ ያንተ ጉዳይ አይደለም? የፕሮጀክቱን ጥናት ለማስረከብ አጭር ጊዜ ነው የቀረኝ። የቀረውን ብቻዬን መወጣት ስለማልችል ሰው ያስፈልገኛል። እንደኔ ሆነህ ልትሰራልኝ የምትችለው ደግሞ አንተ ብቻ። ግርማ፣ የትምህርት ደረጃና የስራ ልምድህም ቢሆን ለዚህ ስራ ከበቂ በላይ ነው። እንዴት ነው የምታስበው? እኔ ከሴቶች ጋር አንተን ከእነሱ ጋር የሚያገናኝህ ምንም ነገር የለም። መረጃ መሰብሰቡን እኔ እሰራለሁ፣ አንተ ዶክመንቶቹን የማዋቀር ስራ። ስለ ሴት ስነ ስርዓት አስጭኝ። ይቅርታ። ይቅርታ አትበለኝ። ኦኬ እሺ፣ ሶሪ።
ሰላም ያሳደርከኝ ሰላም አውለኝ ይመስገነው። ውይ እንዴት አደርሽ ያልክ መስሎኝ ባትለኝም ደህና አድር ያለሁ። መቼ በዱላ ሆነ ነገሩ? ውሃ አጣጭህን አትፈልግና ከመዝጊያ ጋር ታገል። ይሄ ቆሞ ቀር እንደው ምን ይሻለኝ ወ እንዲህ እንደውም እንደውም እስከ መቼ ይሆን? ውይ ሰላም አውለኝ ጌታ። አለቆቼ ሲቪን አይተው ተደስተዋል። አሁን ስራችን መጀመር እንችላለን። ተፈጠረ ችግር አለ? አይ እንደለመድከው ለተታሰረ ደግነቱ ለኔ ማዛ ለጠየቀ በገደብነት ተፈታ ታውቃለህ አለ። ለነገሩ መታሰረ አንተም ምረብት ለኔም ፎይታ። ስለምንድን ነው የምታወራው ግርማ? አሁን ማለከው ራስዋናት የደረሰችብኝ መለኝ። የተገናኝተን ነው የምደርስብኝ የምደርስባት? ምንድን ነው ነገሩ? ማነች? የማቷ ልጅ እኮ ናት። ያቺ ቆንጆ ይዋ በቦጤ ብዛት ነው የጠፋችብ። ስራችንን ጨርሰናል ተዋ ትሂድ ስለ አይሆን ማደሪያ የላት የት ትገባለች አልክ። እኔው እኔ ተለውጫ እሷ ሳለ እኔ መኝታ ቤት እንተኛለን። አልልም በፍጹም አልልም ብለሃል። እኔ ራሴ እዚህ ቤት አልሰጥም።
ከሰዓታት በኋላ ስልክ ወደ እኔ ሲጠራ ብራን ባር ተሰበረልኛል ብዬ ስጠብቅ አጅሬ ለካ ሰባብረልኛል ሰባበረኝ ብላ ደወለች። ግርማ ይሄ ነገር ህልሙ መሆን አለበት። አሁን ነው ሰማል። ከዚህ በኋላ ምንም አይነት ማስተባበያ መስማት አለ። ልጅቷ የፈለገችውን ነገር ማድረግ አለብን። እሺ፣ ምን ያህል ገንዘብ ነው የምትፈልግ? ገንዘብ አይደለም፣ ልጅቷ እንዲህ ሆና ስራ መስራት ስለማትችልና የምትሄድበት ስለሌላት እዚህ ሆና ማረጋ ነው የምትፈልግ። እንደዚህ አይነት ቀልድ እንደማልሆን አውቃለሁ። ሌላ አማራጭ ካለ ጎሄ ድጋሚ ከፖሊስ ጣቢያ ባታስደውልብኝ ግን ደስ ይለኛል። ቃሌን ስላከበርክ አመሰግናለሁ ጓደኛዬ። ግርማ ይቅርታ እንዳትል። እዚሁ ትቀመጥ እኮ ነው ያልከኝ። ወይ የተከፈለው ተከፍሎ ሆቴል ወይም ሐኪም ቤት አልጋ ከዛም አልፎ ቤት ተከራይተን እናስቀምጥሽ ተብላለች። እና ከዚህ በላይ ምንድን ነው የምትፈልገው? ልጅቷ ከአንተ የባሰችልኛል። በተደበደብኩበት ቤት እየኖር በደበደበኝ እጅ እየጎረስኩ መዳን ነው የምፈልገው ነው ያለች። የማይሞከረው የማይደረግ ግርማ አላደርግም። እንግዲያውስ ምነው እንዳትነካኝ። ጓደኝነት፣ ወንድምነት፣ ፍቅር የማይገባ ክፉ ሰው ነው። በአንተ የተነሳ ነው ያለ እድሜ ሽማግሌ ነው። በቃ እሺ፣ ይቅርታ ይቅርታ አትበለኝ። በህይወቴ ትልቅ ቦታ የምሰጠውን ፕሮጀክት አብረኝ እንድትሰራ ስጋብዝ ቅንጣት ታህል ጥርጣሬ አልነበረ። አንተ ግን ራስ ወዳድ ራስ ወዳድ። ስርዓት ያዝ። ራስ ወዳድ አይደለም፣ ወንድምነትም ጓደኝነትም የማይገባኝ ሰው አይደለም። አለመሆንህን አላሳየኸኝማ። እሺ፣ ከአሁን በኋላ ለአንተ ስል የምትፈልገውን ነገር ሁሉ አደርጋለሁ፣ አደርግላታለሁ። ምን ተፈጠረ? ለኛ ነኝ ብለህ ነው አይደል የምታስበው? እልህ እንዴት እንደሆነ አሳያለሁ። ተነፍስልሃለሁ። ወንድ ልጅ አንበሳ ገሎ ነው የሚፎክረው። ሴት ልጅ ፎክሮ መደብደብ ጀግንነት መሰለ? ለማንኛውም ለስለስ ያለች የጠቦት ስጋ ከዋዜ ጋር እንድታመጣልኝ። በቃ ካላስቸገርኩ ለሃንጎቨሩ ማንቂያ ቀዝቀዝ ያለ ቢራ ብታመጣልኝ ደስ ይለኛል። እንዳንቀ በህግ አምላክ ተናግሬያለሁ። ተዛለቅናታ ታነሽ! ታነሽ!
ልትገረጅ መሰልኩ እንዴ ቆልፈብኝ የምትሄደው? ስሚ፣ ይሄልጋ የምስኪኑ አባቴ ነው። እንዳንቺ አይነት ርካሽ ሴቶች ሲፈራረቁበት የኖረ ቢሆንም ነፃነቱን በማወጅ አንዲት ሴት ላትተኛበት ለክብሩ ዘብ ቆም ያለው። ታዲያ ለምን ብሔራዊ ዜማ ተስመዘግቡ? የኛ አልጋ ነፃ አውጪ ማንዴላ። በእናትህ ዝም ብላ አትፎክር። ቆይ አንተ ወንድ አይደለም? ለመጨረሻ ጊዜ ይቅርታ፣ አሳስተኝ ነው የመጣሁት። የት ሐኪም? እሺ በቃ መጣሁ። አሁን ምንድን ነው የሚሰማው? ለጊዜው ደህና ነው። በትንሽ በትልቁ መጨናነቁን ካልተወ ፓራላይዝ ከመሆን ሊያደርስ ይችላል። ለምን ትጨነቃለህ? እንጃለቱ ቀንም ለሊትም ፕሮጀክቴ ነው። እኔ የሚያሳስበኝ በዚህ ሁኔታ ፕሮጀክቱ ሳልቅ አንተ ማጣቴ ነው። ምን ላድርግ ታዲያ? እዮብን የሚያስቀና ትዕግስት እኮ ነው የታገስኳት። እጄን እንዲህ ይዛ እንዳስመታችኝ ቁጠር። ግርምሽ ሙት እንዴ? ማሪ ለምን ይሙት? እኔ ልሙትለት እንጂ። የእኔ ፖሊስ ጣቢያ ደርሳለች። አራፊ ይቅርታ ግርምሽ፣ ቤቱን ክፍት ትቼላት ነው የመጣሁት። ቃለ መጥፋቱን አረጋግጥ። ኮፈል ሰጥን የጠበቅኩ ከሊት ስለተፈጠረው ነገር በጣም አዝናል። ልቀቀኝ! እንዳትወረድ! ይኸውልሽ፣ ያንቺ ዛቻና ማስፈራራት ወይም እስር አስፈርቶኝ አይደል። በአንቺ የተነሳ ብዙ የሚበላሹ ነገሮች ስላሉ ይቅርታ ለማለት ፈልጌ ነው። በፈለግሽው ነገር መደራደር እንችላለን። ፉከራና ዛቻ ለእነ መንግስቱ ኃይለማርያም ማለበች። ያው ልስት ፎክር የነበረው ለዚህቹ ነበር። መተንፈስ ስለማይቀር አትነፋፋ። Have a nice dream. እንዳትከተል ነፃ ያወጣሁ አልጋ ዛሬ በመልሶ ማጥቃት ከነፃነት ወደ ባርነት በጠላት እጅ ወድቋል። ከቻልክ በድርድር ለማስለቀቅ ሞክር። ግን ናይት Thank you.
ማን? ምን ፈልግሽ? እና ምን ላርግሽ? ምግብ አምጣ። ሰዓቱን አይተሽዋል? በእኛ ስራ ሰዓት አቆጣጠር የምሳ ሰዓት ላይ ነገኝ። ከሌሊቱ 8 ሰዓት ተኩል ሆኗል። ኢትዮጵያ በሰላም ኪችን አለልሽ? ያው ገብተሽ መብላት ትችያለሽ። ትልቅ ነበር፣ ትልቅ ምን ሆናል። ሞቅ ተደርጋት። ቀንና ለሊት የተምታታባት ምን እስክትሆን ነው የምንጠብቃት? ትነሳ እንጂ እስክትነቃ እንጠብቃት። አልረብሻት። ፍቅሬ መቷ ነው። ተረጋጋ፣ ትንሽ እንጠብቅ። ቆይ ሻይ ላምጣላችሁ። አስፈልግም። ስ ስትነቃ እኮ ፊት ለፊቷ ቁጭ ብሎ ስታየው ደስ እንዲላት። ጥሩ ሀሳብ ነው። እየነቃሽ አሁን በእኛ ሰዓት አቆጣጠር ከጧቱ 4 ሰዓት ሆኗል። ምን ለማለት እሱ ራሱ ተረጋግ። ቀሰልፍ ይከሰዋል። ተረጋግ። እና እንነጋገር። ልቀቁኝ። ምን መጣሩ? ምን መጣራለን እንዴ? ቁጭ በይ። ላንቺና ለባለቤትሽ ለፍቅራችሁ ሰጥሽ። እሱማ ምን እኔንም አዳምጡኝ እንጂ ቅዠቷም ጭምር በእኔ መሳበብ አለበት? ለምን ታቋርጣታለህ? እያወራቻለሁ። ለምን ዝም አትልም? ትናንት እንደ ጀግና ተማጣ እግሬ ላይ ድፍት ብሎ ይቅርታ ካላደረግሽልኝ ሲለኝ ይቅርታ አደረግኩለት። እኔ ትጨርስ? አዎ ልጨርስ። ለቤቱ ምንም የሚላስ የሚቀመስ የለም። ልክ እንደ ራሱ ባዶ ስድብ። ልብ አድርጉልኝ። በዛ ላይ ደግሞ ቆልፎብኝ። ለማንኛውም አንተም የምትፈልገውን አድርግላት። አንቺም እስክሻለሽ ድረስ ሰዓትሽን አስተካክይ። ተቻችላችሁ ነው መኖር ያለባችሁ። መኖር አንድ ቀን ቢሆን አብረው ካደሩ ኑሮ ነው። ኑሮ አይደለም ውሎ ነው። እንደፈለክ በለው። ብቻ ግን ተስማሙ። ባባባ መንገድ ላይ ለባቡር መሄጃ እንደተቆፈረ መንገድ ኮዲና ኮዲ አራርቀከው በምን ላይኝ ክል ነው? ካልቻልሽ መጥም። እኔ ከዚህ በላይ ሰርቶ ማቅረብ አልችልም። ቀስ አትወጣጣ። ከዚህ በላይ ምን ይሰራልሽ? አድሚት ገንፎ፣ ሾርባ፣ ሚስቶኒ፣ ጁስ፣ ማካሮኒ፣ ቅቅል፣ ለስለስ ለስለስ ያሉ ምግቦች በቃ እያየን እንጨምራለን። በደንብ ትታረሻለሽ። ወዴት ነው የምትፈልጊው? ላቀርብልሽ። ይመስገነው፣ ደህና ነኝ። ውይ ደህና ዋልሽ አልካ ይመስሎኝ ነው። ባትለኝም ደህና ውሎኛል። አረቀስህ ሌት
እህሌን መድረሻ ቢስ ወፈፌ እድሜ ልክን እንጀራህን እንደደፋህና እንደዘለልክ ትኖራለህ። ቆሞ ቀር ወይ ሰላም አውሊ። I'm home. ይሄ ያለ ደጋፊ እንድትንቀሳቀሽ ይረዳሽ። ስንት አስተዋውቅ እድሉን ስለሰጠኝ አመሰግናለሁ። ማስተር ሺፍ ጥጋቡ ባላለሁ። ብዙ ደንበኞች ጣፋጭ ይሉኛል። አንቺ እጄን ቀምሰሽ ደስ ያለሽን ስም መስጠት ትችያለሽ። አዎ በነገራችን ላይ እንኳን ማርያም አለችሽ። ምርጥና ቆንጆ ሸጋ አድርጌ አርስሻለሁ። ወዴት ነው? ወደ ስራ። ይህንን ፕሮጀክት እኛ ለማዘጋጀት ረዘም ያለ ጊዜ ፈጅቶብናል። ከዚህ ቀጣይ ያለውን ፕሮጀክት ደግሞ እንዴት አድርገን ማጠናቀቅ እንዳለብንና ያላችሁን ሀሳብ ደግሞ በተጨማሪ ካላችሁን መግለጽ ትችላላችሁ። ከዚህ በኋላ ለሚቀርበው ጥናት ተጨማሪ ሰው እንደሚያስፈልገኝ በባለፈው ስብሰባ ባሳወቃችሁ መሰረት የአቶ አስቻለው የስራ ልምድና የትምህርት ደረጃ ለዚህ ስራ ከበቂ በላይ መሆኑን ስላመናችሁበት አመሰግናለሁ። አቶ አስቻለው እንኳን ደስ አለ። ቀሪው ድል ለሱ ነው። በመጀመሪያ የዚህ ፕሮጀክት ጥናት አባል በመሆን ደስተኛ ነው። በተጨማሪ ሙሉ ጊዜ ለመስጠትና በደንብ ለመስራት ዝግጁ ነው። አመሰግናለሁ። ፈልተን እንደጨረስ ለስለስ ያለ ነገር ስላለ ባባዬ የህብ ነቀዝ አሁን ለምን ቶሎ ቶሎ እንደሚርብሽ ገባኝ። ስኳር አለብሽ አይደል? ምን ማለት ነው? ለምሳም ለራትም የተሰራውን ጠቅለሽ ውጠሽ ተጨማሪ ሼፍ መፈለግሽ ገርሞኝ ነው። በእውነት በአንተ ቤት ቀልደ ሞታል። ሼፉን የቀጠርኩልሽ እኮ የሚበቃሽን ያክል እንድታሰሪውና ከኔ ራስ ላይ እንድትወርጅልኝ ነው። ሶፋ ከሚያስተካክልና ቤት ከሚጠርግ በጎተራሽ ልክ አታሰሪውም ነበር። ሼፍህን እግርህ እንደወጣ ነው በቁም ያባረርኩት። ይህንን ደግሞ እኔ ነኝ ያጸዳሁት። ምን አግብቶች ነው የምታባርር? በባዶ ቤት ማላቀውን
በዛልኝ እንደዛ የሚያስፈራ ሰው ያንተ ቢደፍረኝስ? ምናልሽ? ቢደፍረኝስ? ካንቺ በላይ ደግሞ ደፋሪ አለ እንዴ? ቤቴ ድረስ መተሽ እኮ ነው በገዛ አልጋዬ ላይ ደፍረሽ ድንግልናዬን ወሰድሽው። አልከስሽ ነገር በምን? ለሱም ነግሬው ነበር ይጠነቀቅ። በጣም ጥሩ። አሁን እርቦኛል፣ መብላት እፈልጋለሁ። ትሰራልኛለህ አትሰራልኝም? ምን ልትሆኝ? የማደርገውንማ ታውቃለህ። እንድታሸኝ እፈልጋለሁ። ሄሎ አስቺ፣ በሰላም ነው? በዚህ ሰዓት በዛ ግርምሽ በጣም በዛ። ምንድን ነው አስቺ? ተረጋግተ ንገረኝ። ካላሸኝ እያለች እሻታ። አንተ አይደል የሰባበርካት? ምን ቀላል ነገር ነው። ቀስ ብለሻት ደህና ደር። ቸሊት ተሽሏት እንድትሄድ የፈለከ አይመስለኝ። እሸኛለች አሽዋት። ማሸትና መሰባበር ይለያያል። ጥብቅና መሆኑ ነው? ጥብቅና አይደለም፣ ሪያሊቲ ነው። ሪያሊቲ? እንደ ሪያሊቲ ቢሆንማ ቸሊት ቤቴ ገብታ መኖር አይደለም፣ አጠገብ ያደርስ። ለጓደኛዬ ብዬ እንጂ መታሰር የሚያስፈራኝ ይመስልሻል? ከሴት ጋር አንድ ቀን ከማድር ዘላለሜን እስር ቤት ብበሰብስ ይሻለኝ። ለማንኛውም ዛሬ የተፈጠረውን ነገር ግርም ሰምቶ እንድጨነቅ ሁለታችንም አንፈልግ። ደግሞ ያልሸነፍ በአይነት አያዋጣ። ምግብ መብላት አለባት። እንሂድ። ቁጭ ብለህ ታያታለህ እንዴ? አስቀምጣት እንጂ። አትቀመጭም እንዴ? የኔ ቆንጆ ስራ መሄድ አለብኝ። የምትፈልጊው ነገር ካለ እሱ ያደርግልሻል። ካመመሽ ደውዪልኝ።
ይመለስ። ወይ በጣም አርቦኝ ነበር። አየውሽ እኮ በደንብ ታስተውቂያለሽ። ለናት በላም የኔንም ጨምረሽ እየበላሽልኝ አይደል? አበላለም ተመቸ? በጣም ጅብ ያስቀናል። ወናቴን ነው ምን ታፈጫለሽ? አይን ከመተረብት በላ ነው ምሻል። እኔስ በልቼ ቁስሌ መጠገን ነው የሚያዋጣኝ። ሆዳ አብራት ቁጭ ሌለ እንዴ? ለምን ውሃ ሰጣት? የት ሄድባታል? ቀስ ብላት በላ። ሰው ላይ ጦስ ለመሆን እንጂ ብቻዋን እየተሻማች። ሰው ሲሞት ዝም ትላለህ እንዴ? ትንሽ ደንገጥ አይባልም? ሄሎ፣ የሚገዛልሽን ነገር ለመጠየቅ ነበር። ይቅርታ፣ እራሱን አገናኝ። ዝርዝሩን ትነግሪኝ? ቀስ በደንብ አዳምጠኝ። በመጀመሪያ በባልትና የተዘጋጀ ነገር አልፈልግም። ጥሬ እቃውን ነው የምፈልገው። ይሰማል አይደል? አዎ። ጉሊት ትገባና እየሰማኸኝ ነው? አዎ አልኩሽ። የማረቀው ቀይ ዛላ በርበሬ። እሺ። ቅቤና ለቅቤ የሚሆኑ ቅመማ ቅመሞችን በሙሉ። እሺ። ያው ተናግር ያለው በባልትና የተዘጋጀ ነገር አልፈልግም። ሰምተኸኛል? እሺ። ቆይ ቆይ፣ እረስቸው። ቡላም እንዳትረሳ። ትንሽ አያንስም? እያየን እንጨምራለን። እሺ። በሱ ቡላ፣ የገንፎ እህል፣ በርበሬ፣ አጃ ከሁሉም ሁለት ሁለት ኪሎ አድርጊልኝ። ሌላውስ? የረሳሁት ትእዛዝ እንደሌለ እርግጠኛ ነኝ። ጥሬ እቃውን ግዛልኝ ያልኩ እኮ ራሴ እንዳዘጋጀው እና ለብዙ ጊዜ እንዲሆን ነው። በምን አምሽ እንደዚህ ስብርብር ብለሽ? በፍጹም ባይሆን ቤትሽ ስትገቢ እንደብዞች ታዘጋጃለሽ። የዝንፍኔ ነው ሙጪ ይሰለሽ። ጥሩ፣ እንደዚህ ነው መተዛዘን ያለብን። እንካ ለስለስለሽ ግንፎ ስራ። ምዕራፍ የምች ውስጥ እኮ ክፋት የለውም። ማሬ ግን የምትከፍለው መስዋዕትነት በጣም አልበዛም? ወንድም ቢኖረኝ እንኳን የሱን ያህል የምወድ አይመስለኝ። አንዳንድ የሚያደርጋቸው ነገሮች እኮ ምክንያታዊ ናቸው። ይህችን ቃል ደጋገምካት። በትንሹም በትልቁም እየተነሱ ሴትን መደብደብ ምክንያታዊ ሊሆን ይችላል። አባቱ እሱን ያሳደገበት መንገድ ሴቶቹን ሁሉ በአንድ ሚዛን እንዲመዝናቸው አደረገው እንጂ ያልደረሱበት እንደማይደርስ አይደለች። እሺ፣ ምን አደረግኩት? ጊዜን እየተሻማብኝ አይደል? ተነስ አንተ፣ ተነስ አንተ፣ ተነስ ግርምሽ፣ ተነስ አንተ ግርምሽ። ግርምሽ ማሪ፣ አንተ ግርምሽ ማሪ፣ ተነስ ግርምሽ፣ ግርምሽ እንዴ፣ ግርምሽ እንዴ፣ እንዴ
ማን ነው? ይግቡ። አትቀልጅ ክፈችልኝ። አጣድፎ ቀን አላጣደፈክም ማለት ነው። ኧረ እባክሽ ኧረ እባክሽ ኧረ ስለፈጠረሽ። ኦኬ አጣድፎ ቀን በሶሊና ልክል ቢንጎ አገኘሁሽ። ይክድ ነው ጨቃኝ። ከዚህ በላይ ልታገስሽ አልችልም። ልብሴንም ሆነ ማንኛውንም እኔ የምጠቀምባቸውን እቃዎች እንድትነኪብኝ አልፈልግም። በጣም ጥሩ። አንተ ምን እቃዎች እንዳ ነካብኝ ልል ይችላል። ሰሚኛለሽ? የአባቴን ቀን ይስጠኝ። የቀረው ነገር ይቀራል እንጂ ከዚህ በኋላ አትጨማለቂብኝ። የምትጠቀሚባቸውን እቃዎች ለይ። አስቻለው ቤት ነህ? አዎ ቤት ነው። ፈልጌህ ነበር። ምን ነው ችግር አለ? ግርምሽ በጣም አሞታል። መጣው ወዴት ነው? መልስልኝ እንጂ የምታደርገው ነው ንገረኝ። ነበርን ቆልፍ የለኝም። ጓደኛዬ ታሟል። ካመሸው ቆልፍ ፈሽተኝ። እግዚአብሔር ይመስገን። በዛ አንተ ሙሉ ምርመራ ብታደርግ ጥሩ ነው። ግርማ ባሰብህ እንዴ? ሰላም ደህና ነኝ። ደህና ነኝ አትበል። ከዚህ በላይ ምን ትሆን? መታመምህን ለማረጋገጥ ሆስፒታል መተኛት አለብህ። ዛሬ ራሱን ስቶ ከሐኪም ቤት ተደውሎልኝ ነው የሄድኩት። እረፍት ያስፈልገዋል። ራሱን የማያረጋጋና የማያሳርፍ ከሆነ ግን በዛው ወድቆ እናጠዋለን። ለምን ታስጨንቅ? እያስጨነቅኩት አይደለም። በህይወት እንድትቆይ የሚፈልግ ከሆነ ግን ይሄ ፕሮጀክት የምትለውን ነገር ማቆም አለብህ። ህልሜስ? ተስፋዬስ? እቅዴስ? ታቆመዋለህ? ሁሉንም ነገር ነው ይወጣዋል። ለምን እንደዚህ እንደምትል ይገባኛል። ምንም አይነት ስህተት ይፈጠራል ብለህ አታስብ። ከማንም በላይ አንተ ትበልጥብኛለህ። እልምህም እቅድህም ሆን የሚሆነው አንተ ስትኖር ብቻ ነው።
እንዴ ነው ፍላስ ተጣጣ አፎ የተለቆመው ክፈተው አሜን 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 ፍቀኛውን ቸረኛውን ነገረኛውን ወራርሽኙን አዲስ የመጣውን በሽታ ተስቦውን እንደዚህ እንደጭሶ በነነነነነ አርጋው አይኔ ነው ወይንስ ከዚህ ቤት ነው ወጣሽው አማማ ከዚህ ነው በጸሎት ይባላል ባለቤት ነኝ እልል ባሉልኝ እሰይ በዞርብኝ እናቴ እኔ አጨሰዋለሁ እንዳይጨስብሽ ወጅልኝ ወጅልኝ ልጄታ ማጠራሽ የኔ ቆንጆ አንቺ ተቀመጭ አዳርሎ እሺ በቃ ሾርት አው ጠራ ጠራ ነው ጥያቄዎች ፈልጌሽ ነበር ይሁን ልሸል ለምትል ተናገር እንደዛ ከሆነ አይመቸኝ ማቆም ደሞ ላንቺ ማን ነገረሽ እኔ መማታት ትቻለ የኔ ነው ቪዲዮሽ ጥያቄ ስልሽ ወደሽ መቼ ገባሽ የሚያስቅ አይደለም አያስቅ ከታዘዙልኝ መድኃኒቶች ውስጥ አንዱ ሳክ ስለሆነ ነው ለነገሩ በሰላም መመለስም ትልቅ ለውጥ ስንት ተጨንቂ ወረቀት ላይ ጽፌ ሸምድጄ እኮ ነው ሄድኩት ሰውን ለማናገር እኮ መሸምደድ አያስፈልግም ማክበር ብቻ በቂ ማክበር በሰላም ጠርቶ ከማናገር በላይ ማክበር አለ ስላልመታህ ያከበርካት አይመስልም ማክበር ማለት ሰው እንደ ጸባዩ ማያዝ ሲጠጡ እየጠጣ ሲያጨሱ እያጨሰ ሲያዝኑ እያዘንክ ሲደሰቱ እየተደሰትክ ነው የፈለከው ማግኘት የምትችለው እኔ ማለት ማሯ ለምን ትረዳህ ጠይቃት እሷም እዚህ ህይወት ውስጥ ነው አላለችው እንደውም ከሌሎቹ እሷ ሳትሻል አትቀር መጣ ሄኔ ቆንጆ ግባ ይችን እናት የሆነች ልጅ ሰው ሀገር ጥለህ ነው አለ ከኛ ጋራ አውሬ የምትሆነው ለነገሩ እነትከን ነው አባትም እናትን ይወዳ ስለነበረ ሌሎች እንዳያዩበት ከቤት አያስወጣት ከጎረቤቶቹም ጋር አይነጋገርም ያንተ እናት ከሞተች በኋላ አንተን ለማሳደግ የገቡት ቤቱን እንዲጠላ አደረጉት አዲያ የተረሳ ነገር ነው መቆስቆስ ትወጃለሽ ሴቲቱም እኮ ይሁን ለአመት ጠፍታ ምን ያድርግ ብለሽ ነው ፍቅርም እኮ አንዳንዴ ያነጫንጫል የቤትም መቤት ሆኖ መኖር በእኛ ጊዜ ቀረ ዛሬ ሁለቱም ካልሰሩ ትዳር መቼ ይገፋል ብለሽ ነው ምን ይገትራል ግባ እንጂ እንዴ እስትናውራ ምን እየተደረገ ነው? እንደ ባላችን የዳንኤል ቡና የማፍላት መስራት አንቺ ሴትዮ ያምሻል ይሄ እኮ የኔ ቤት ነው እዚህ እስካለው ድረስ የኛ በሚል ይስተካከል እሺ አሁን እነዚህ ሰዎች በክብር አትሸኝልኝም ገና ወልኩን የጠጡት ሁለተኛና ሶስተኛ ጠጥተው ሲበረክት እንዳልከው በክብር ሸኛቸዋለሁ አታቶችም አላስወጣቸውም
ከሊት መቼ ነው ወደዚህ የገባሽው? 15 ቀን አሉኝ። እዚህ ቤት ከገባሽማ ነገ ከጧቱ 1 ሰዓት 17ኛ ቀንሽ እንጂያልሽ። ለማለት የፈለኩት ወደ ቀድሞ ስራሽ መቼ ገባሽ? ሁለተኛ ዲግሪን ግራጁዌት ያደረኩት በ ሁለተኛ ቤት ተቀየርኩ ለማለት ነው። እሺ። ደራሲ ነሽ እንዴ? አገኝ ያውሽ ተካለ እዚህ ነው ደርሰሽ ምንም እንደምታበጀው የጠየኩሽ ነገርና የምትዘባርቂው ነገር አይገናኝ። ይቅርታ። ቢራችንን ተጣጥቀን አድርገን አልጋችን ውስጥ ጋር እንደምንበላበት ነው ይሻል። ይቻላል። ስዋሱ እስከተኝማ አትተውም። ተነስ። አንተን እኮ ነው ፈልግ ወንድ ካንክ የኛ ፊት አውራሪ አሁን ምን አለበት እሷ እንዳለችው እሱ እንደዚህ ቢላት። የተወሰነች ረፍት በማድረግ ሰውነት በደንብ እየተንቀሳቀሰ ነው። አንተና ምራፌ ያላችሁ ምን ሆናለሁ ብለህ ነው? መረጃ ለመውሰድ ቢሮ ሄጄ አለቆቼን አግኝቻቸው ነበር። አለቆቻችን በል የደረስንበትን አሳውቂያቸው ደስ ብሏቸው አስቸኮኒስ። ሃሎ
ሃሎ አይደለም የሚባለው ሄሎ ነው። አካልስ ነኝ። ምንድነው? ቺ ቤት አለች ማወራውነች። ታዲያ እናግራታ? ከሷና ከተመንጃ አፍደና ነገር ያወጣ። ችግር ገጥማት ሊሆን ይችላል። በስራት አንሳና እናግራት። አቤት። ከራስ ጋር የገባሁን ስሰዋ ጨርስ። የደወልሽበት ምክንያት ተናገሪ። በጣም ባለጌ ነህ ግን እሺ። ቶሎ እንዳላገግም ነው አይደለ በበሶና በአጥሚ ስትጫወትብኝ የከረምከው? ዝብራቴን ምን እንደሚጠግነው ደግሞ ማማ ቦጌ ነግሮኛል። ለማንኛውም አሁኑኑ በጊዜ ህልኝና። ታዛዥ ነኝ ማውሬ። አየልኝ አይደል? ምን ገስተልኝና ነው ያለችህ? በግ በጊዜ ህልኝና አለች ማውሬ። ግዛላታ። እሺ ገዛላታል። አረ ገዛላታለሁ። እዛ የት አለ? ምን ምን ብዬ ነበር? ምን ብለሽኝ ነበር? በጊዜና አላልኩ? ምን ይዘና? በጊዜና። በጊዜና ነው እንዲያልሽ። እኔ ደግሞ በጊዜና ያልሽ መስሎኝ እኮ በጊዜ መምጣቴ ነበር። አዲያ ለበጉ ለበጉ እኔ በጉ ዚያለው አይደል እንዴ? ምን ነው አሃ ቀል ተጀመረ ማለት ነው። ጥሩ ቺርስ ላሳለፍናቸው አስቀያሚ ቀናቶች። I'm not
ስነ ስርዓት ስርዓት የሌለህማ አንተ ነህ። ለነገሩ ውሻ በሰፈሩ ይባላል። ውሻ በጣም ነው ማዝነው። እንዲደረጋል? እኔ ምንም አላረኩ። ጥፋትንም የለብኝ። ራሷ ነች የተፈታተነች። ታዲያ ምንም ሳታረጋት ነው? እሱ ምንም አላረኩ። እኔ ነኝ የተፈታተንኩት። ይሄው ጥፋቷን ራሷ አመነች። እግዚአብሔር ይስጥሽ። ተሽሎሻል አይደል? አዎ። ታዲያ ምን ቀረሽ? ውጭልኛ። ሾታል። ባንዳፍ። ግን ለምን ወጥቼ ሴት ይሄዳል? ጓደኞቼ ሊጠይቁኝ ሲመጡ እያሽቀነጠረ አባረራቸው። እሺ ታዲያ እኔ ምን ብዬ ነው ከሰው ጋር መቀላቀል? በሞላ ቡና ቤት ይሄ ምክንያት ሊሆን አይችልም። እንደበደለሽ እናውቃለን። በዚህ ሁኔታ መቆየት ላንቺም ለሱም ጥሩ አይደለም። ስለዚህ ስራ እስከምታገኝ ድረስ ለአንዳንድ ነገር የሚሆንሽን ገንዘብ እኛ እንስጥሽ። ደስ ይለኛል። ለአንዳንድ ነገሮች የሚሆነኝን 100,000 ብር አትፈሪም? ባክሽ ቁጥር ስጠሪ ደፋር ነሽ የኔ ቆንጆ። ትንሽ አልበዛ? ግርማ፣ ምንም አይነት ድርድር አያስፈልግም። ልጅቷ እኮ ጮሌ ናት። ባስቻለው ብር ቡና ቤት ከፍታ ህልሟን ውል ልታደርግ ቅዠት ይሆንብሻል። እንደውም ትቼዋለሁ። የሚስትነት እኩል ንብረቴ ነው መካፈል የምፈልገው። የኔ ጮሌ፣ ሚስት መሆንም አማረሽ? የአማረኝን ነገር አጥንቻለሁ። የአባ መላን ታሪክ አስታውስ። ለሰላሳ ዓመት ሙሉ ቤቱ ያስቀመጣትን ሴተኛ አዳሪ ድንገት ከቤቱ ሲያባረራትና የሚስትነት እኩል ንብረቴን ስትዘረው ምን ነበር ያላት? ልክ እንዳንተ አባ መላ ጋር ለፍርድ ተከሶ ሲቀርብ ምን አሉት? በመጀመሪያ ቀን ወደ ቤት ስታመጣት የከፈልካትን ዋጋ በሰላሳ ዓመት ብሩን አብዛና ስጣት አሉ። ንብረቱ ከገንዘቡ ጋር ሲነጻጸር ንብረቱ በማነሱ እዳ ሊገባ ነው። ስለዚህ እግሯ ስር ወድቆ ሚስቴ ነሽ አላት። አስረሽ ፍቺዋል። ያገሬ ሰው ክርክሩን ትተን ለምን ሂሳቡ ላይ እንደራደር? የእድር መታወቂያ ነው። እድርተኛው በሙሉ 2 ዓመት ሙሉ የኖርኩበት ቤት መሆኑን ያውቃል። ተጨማሪ ቃል ማረጋገጫ ካስፈለገ ደግሞ መጣው። ምን ነው ልጆቼ በሰላም ምን ሆንክ? እዚህ እኮ ተወራርደን። እኔ ከተጋባን ዛሬ 2ኛ ዓመታችን ነው ሲል እሱ ደግሞ አይ 2 ዓመት አልፎናል እያልን ስንከራከር፣ ያው መቼም ትልቅ ሳይረሳን ብለን የጠራነው። ምን ነካሽ? ባዶ ቤት ጥለሽ እንኳን ሰው ሀገር ከሄድሽ 2 ዓመት አያልፍሽም እንዴ? አሁን እስከመጣሽ ስንት ወርሽ ነው? መቼም እሱ ከሰው ጋር መግጠም አይፈልግም እንጂ ይቺ ቀን ትጠፋዋለች ብለሽ ነው? ወይ በይ ተሸንፈሻል። ልጅሽን ስጭና ተግብሪ። እሺ ማማ። ደህና ዋል። እንኳን 2 ዓመት እንደኖረች ምስክር ኖሯት ቀርቶ 3 ወር ቤትህ ከታየች ህጉ የሚስትነት ማረጋገጫ እንደሚሰጣት ለአንተማ አይጠፋ። የህጉን ጉዳይ ለእኔ ተው። ቺ ፕሮጀክት ብቻ ትለቅልኝ እንጂ እኔ ነው የማውቀው። አሁን እሷም እልህ ላይ ስላለችው ነው። ትንሽ ቆይተን እናግባባታለን። ኖ፣ ምንም አትጨነቅ። ከአሁን በኋላ እኔና እሷ ባልና ሚስት ነን።
ምግቡም ቢሮውም የኔ ነው። አቃለው ባልና ሚስት ሆነን አላላልሽም? ኦ እረስቼው፣ ለካ ባልና ሚስቶች ነን። መጣሽ ነክር አብረን በላለ ትሰራለሽ? ለምን መጣሽ? ማን አጠገቤ ተኛለሽ? ለምን ተኛሽ? አልጋዬ ልቀቅልኛልሽ፣ ለቀኩልሽ። ሶፋዬ ልቀቅልኛልሽ፣ ለቀኩልሽ። እሺ እኔ ወዴት ልሂድሽ? ራስክ ነህ ህጉን የጣስከው። እንዳትነካ የተከለከለው ምግብና መጠጥ ይነካ። ደግሞ ራስ አይደለ ባልና ሚስቶች ነን ያልከው? ካሁን በኋላ አጠገቤ ልትደርሺ ያ ከሌሎቹ ማሳጅ ቤቶች እዚህ ይመቸኛል። ከማሳጅ ከተማው ላይ የሚወራው ነገር እዚህ ይሰጣል። ደንበኛ ና። ምን ለማልፈለው? ባባባ ሞት ጋዜጠኛ ነው አይደለም? ሪሰርች እየሰራው ነው በሴቶች ጉዳይ ላይ። ተረጋጋ፣ ካልፈለክ ሊቀርም ይችላል። መጣኝ ፍቅር ነግባ። የምን ድግስ ነው? የትያ አልማዝ የማርያም ጽዋ ነው። እንግዳ በስቶ ቤት ሲጠባቸው አየሁና ጎረቤት ለመቼ ነው ብዬ እዚህ እንዲመጡ አደረጉ። ማን ፈቃጅ አደረግሽ? ምን ነው የኔ ቢጤ መስል በር ላይ መገተል እኮ ጸበልቅ መስ እያልኩት እኮ ነው። እዚህ ደግሞ ስራ አለኝ ካል ይችለኛል። አንተ ደግሞ ታበዛዋለህ። ጽዋ ረጠነ ምትል በርግባባክ አስመሳዮች ናቸው። ባልና ሚስት የጎሪጥ እየተያየ ትዳር ሲፈርስና ምሰሶ ሲናድ እያያችሁ የምታሙትን ጽዋ አቅርባችሁ እየበላችሁና እየጠጣችሁ ዝም ትላለች። ትንሽ አታፍሩ? ምን አጠጣት አያለን? ተነስና ይቅርታ ጠይቃት። ተነሽ አንቺ። አይሆንም እትየቦጊ፣ እኔ መሮኛል። ከዚህ በላይ ልታገሰው አልችልም። አይሆንም መሮኛል መሮኛል ከምትይ እንዲሁ በደፈናው ፊት ለፊት ቆሞልሻል። ተናገሪና ታረቂ። እሱ ጠጥቶ በመጣ ቁጥር መሸታ ቤት ሰምቶ የመጣውን ዘፈን ነክፈቺ ነው። እንዲቹ ያለ እንቅልፍ ቴፕ ስጎረጉር ነው የማድረው። ኧረ ተይ ውቢ፣ ቴፑ ከተበላሸ ስንት ጊዜ። አሁን ደግሞ በቴፕ ፈንታ አንቺ ካልዘፈንሽ የሚል አመራ መጣ። አልዘፍንም አልዘፍንም። ዘፈኑም ይቅር ሁሉም ይቅር፣ አንቺ ብቻ ይቅር በይ። ወንድ ልጅ ጥፋቱን አምኖ ተጸጽቶ ይቅርታ ሲጠይቅ የእናት አንጀት ደግሞ ሊራራለትና ሊያዝንለት ይገባል። በይ ይቅር በይ።
ይኸው አስችሪም ተነስተው ስለሆነ ልጅ እያለ ነው። እንዳትከተኝ እንግዲህ እኮ ቤት ውስጥ አለ። አስቸገርኩኝ አይደል? ኧረ ምንም አይደለም። ታዲያ ለምን አትጫወቱም? ለእንግዶች ማረፊያ ቦታ ይጠበኛል ያሉትን ነግር ነፃነት እንዲሰማቸው አሁንም ነው ካልሄደላቸው ሲለኝ ጊዜ ቀን ያስቸገርኩት አንሶ ደግሞ አሁንም ድጋሚ እንደ ፍጥር ጠራቸው ይደሩ እነሱን ታያቸው። ኧረ ምንም ችግር የለም ማዘር፣ ለኛ ያሰብ ጓደኛችን ቤተሰብ ፊት ስለሆነ እዛ ነበር ካላችሁ ምን አደርጋለሁ። መብርሃን ትዳራችሁን ትባርክ። አሜን። እንዲህ አይነቱን ደግ ሰው ነው ክፉ ነው እያሉ የሚያሙት የተባረከ ልጅ ይስጣችሁ። አሜን። እየፈራው ነው። በእናት ቀስ በል። ለምንድን ነው የምትከተይኝ? ዞር በይልኝ። የት ነው የሚሄደው? ምን አቅልሻለሁ? ይህን ሳታስቢ ነው የማይመለከትሽ ደግነት ውስጥ የገባሽው? ከክፍለ ሀገር የመጡ እንግዶች ማደሪያተው ተቸግረዋል። ምን ይሻለኛል እያሉ ሲጨናነቁ ሰ ችላ የሚል ህሊናማ የለኝም። ደግሞ አንተም እነሱ ጋር በእንግድነት ብትሄድ እግርህን አጥቦ በክብር የሚያስተናግዱ ደግ ሰዎች ናቸው። ጭንቅላት የሚነካ ንግግር ተናገርሽ። በአንቺ ቤት ጸድቀሽ ሞተሻል። አሁን ማደሪያሽን ፈልጊ፣ እንዳትከተይ። ፖሊስ ጣቢያ ቤት በኩል ነበር። አረ ተይ፣ አረ ተይ፣ ተይ፣ ተይ። ከገዛ ቤቴ አስወጣሽ። እሺ ከዚህ በላይ ምን አርግ ነው የምትይኝ? ሰው በቤቱ በሰላም የመኖር ነጻነት ያጣል። መሀባ ዳግማዊ መቤት መሀባ። ምንድን ነው የምታወራው? ታሪክ ራሱን ሲደግም ገርሞኝ ነው። በድሮ ጊዜ ነው አሉ፣ አንዲት መሀባ የምትባል የጉማ ተወላጅ ወደ ጀርመን በባርነት በሄደችበት ጊዜ እንደ አንቺው በጮሌነት ንጉሱን አግብታ ልዕልት የሆነች ሴት ታሪክ ትዝ ብሎኝ ነው። ታሪክ አታበላሽ። እንደ ተረት ተረት በድሮ ጊዜ ብለስ ጀምራ ታፍሩ። የ19ኛው ክፍለ ዘመን ታሪክ ነው። ሲጀመር ስሟ ሙሀባ አይደለም መህቡባ ነው። ሲቀጥል ባሪያ ከሚለው ስም በተሻለ ጀግና ጦረኛ የሚለው በደንብ ይገልጻታል። ታሪኩን ለኛ ብትተውት አይሻልም? ባይሆን ቢራው በእናንተ ያምራል። ቢራ እየጠጡ እኮ ማንበብ ይቻላል። እንዳልከው መህቡባ መጀመሪያ በባርነት ወደ ግብጽ ከሄደች በኋላ በድጋሚ ወደ ጀርመን በመሄድ በጊዜው የነበረው የጀርመኑ ንጉስ ሄርማን ሽንትግለር ሙስካ በውበቷና በጀግንነቷ እጅግ ስለተደመመ ሚስቱ ያደረጋት ኢትዮጵያዊት የጀርመን ልዕልት ናት። እሷ ነች ሮል ሞዴልሽ። አስተማሪ ነው። እየጠጣ መጣው። መውደቂያችንን ላመቻች። ምን ሆነሽ ነው የምታለቅሽው? ምንም። የመታሽ ሰው አለ? የለም። በኋላ ተገናኝተን ማውራት እንችላለን? አዎ ከስራ ሰዓት በኋላ መገናኘት እንችላለን። ምንም ችግር የለም፣ እዚህ እጠብቅሻለሁ። ከሰው ጋር ተቀላቀይ and I've lost. I've asked about you.
ባባባ ሞት ስላመጣሽው አመሰግናለሁ። ምን ይርትቻል? የት ነው ምትሄድ? በጣም ብዙ ምን ስራ? የምን ስራ? አንቺ ስለራስሽ ስትጠየቂ አትናገሪ። እሷ ግን አንድም ነገር ሳታስቀር ነገረች። ያ ደግሞ ለኔ ለስራዬ ስለሚጠቅመኝ ለሊቱ ሙሉ ስንሰራ ታሪኬ ነው አይደል መጻፍ የምትፈልገው? እነግርሃለሁ። አመሰግናለሁ። እዚህኛ የምንተኛበት የሰራተኞች ክፍል አለ። እሺ ነው ይቅርታሽ። ማነው? እኔ ነኝ ጋሽ። እትዬ ናቸው ቦርስ አድርገው አስቀምጪው። እትዬ እንዳሉ እመብርሃን የልባችሁን ሀሳብ ትውላላችሁ፣ ቤታችሁም የልጆቻችሁ መፈንጫ ይሆን ብለዋል። እሺ ብለዋል በያቸው። ሌላም ብለዋል በችግሬ እንደደረሳችሁልኝ የጭንቅ አማላጅቱ ትድረስላችሁ። አሜን ብለዋል በያቸው። ባለቤቶስ? አይ እትዬ ቡና እንድትጠጣ ጥሪያት ብለኝ ነው። ሲነጋላት ትመጣለች። እሺ እሺ። ማነሽ? አቤት ጋሽ። ጠሩ? ማን ነው ስምሽ? ወርቂቱ። ለአንዳንድ ጥያቄ ፈልጌሽ ነበረ። አረ መንገድ ላይ ጋሽ። የፕሮጀክቱን አጠቃላይ ጥናት ባልደረባ የሚገባ ገልጾታል። ፕሮጀክቱ የደረሰበትን በፐርሰንት ማሳወቅ ካስፈለገ ከ160% ገደማ ደርሰናል። የቀረችንን 40% ደግሞ በዚች በቀረችን ጥቂት ሳምንታት ውስጥ አጠናቀን እንደምናስረክም ሁኔታችን። እናንተም ለፕሮጀክቱ መሳካት ከፍተኛ ጥረት በማድረጋችሁ በድርጅታችን ስም ላመሰግን እወዳለሁ። ዘለልክ ግርማ፣ ተሻለ እንዴ? የኔ በሽታ መድኃኒቱ ደስታ ነው። ሐኪሜ ደግሞ አንተና ፍቅሬ ናችሁ። ኮራውብ ወደኛዬ። ምን ሆነህ ነው? እድሜ ልኬን በሽታውን ክብኝ ሲለኝ የኖረው ጓደኛዬ መድኃኒቴ ነህ ሲለኝ እንዴት አልደሰት? ግርማ አንተ እረፍት ማድረግን ትቀጥላል። ሁሉንም ነገር ጨርሼ የጓደኛዬን በሽታ ከስሩ ካልነቀልኩ እንቅልፍ አልተኛም። የት ውለህ ነው? እያናገርኩ እኮ ነው፣ መልስልኝ። አሀ ለካ ሚስቴ ነሽ። ስራ ላይ ነበርኩ እመቤቴ። ጠዋት ለምን ጥለኸኝ ወጣ? ክፉኛ እንቅልፍ ጥሎት ስለነበር ነው እመቤቴ። እየቀለድኩ አይደለም። አትበሳጪ። ይልቅ ትላንት ማታ ቃል በገባሽው መሰረት ስራችን እንጀምራለን። ሂድና ከፍሪጁ አምጣ። ታዛዥ ነኝ። መቼ ነው ወደዚህ ተልካሻ ህይወት የገባሽው? በመጀመሪያ ቃላት አጠቃቀምናል። እንዴት ነው ወደዚህ ህይወት የገባሽው? ተደፍሬ ቀጥለ በማለት ላይ ነው አይደል? ባኩቲ አይገርምም?
አውሬ ነው አይደል? አውሬ ቤተሰቦቼ በጣም ስለሚቆጣጠሩኝና ነፃነቴን ስለሚያሳጡኝ ነፃነቴን ፍለጋ እንደ ቀል ከጓደኞቼ ጋር ሙድ ብዬ ገባሁበት። ቤተሰቦቼ ሲሞቱብኝ የሚያስጠጋኝ ዘመድ አጣሁ። ጎዳና ግን እንደ እናት ተቀበለች። በልጅነቴ በጣም ቀብጥ ነበር መሰለኝ። በዙሪያ ያሉ ሰዎች ምን እንደ ፍየል በየሄደችበት ያቅበዘብዛታል የሚል ስም በድንግልና ይሰጥ። ስም ተሰጠኝ ተብሎማ ወደዚህ ህይወት ዘው ብሎ መግባት በቂ ምክንያት ሊሆን አይችልም። ልክ ነህ። ካንተ ይህንን ነው የምጠብቀው። ንግስተ ሳባም እኮ ውበቷን ለመልካምነት ስትጠቀመው ታሪክ አዋቂ ነን ባዮች እስራኤል ሄደችው በንጉሥ ሰለሞን ተማርካን ይሏታል። እውነታቸው ነው። ወደ ኢትዮጵያ ስትመለስም አርግዛ ነበር። እሱ ልጅ እኮ ነው ዛሬ ቱሪስት ሁሉ የሚጎበኛትን ታቦት ይዞ የመጣ። አየሽ፣ ወንድ ልጅ ይዞ ይመጣል እንጂ ይዞ አይድም። ለሴትም ሲል አገሩን አይክድም። እናንተ ግን ልጅ ኢያሱን ከስልጣን ያወረደውና በሽማምቶች ያስጠላው ከሀገር ሀገር እየዞረ ሴት ማማገጡ ነው የሚባለውንም ታሪክ እንዳትረሳ። የወንድ ልጅን በቃ መጥፎ መጥፎውን ነገር ነው አልመርጣችሁ የምትሸምድዱት። ለማንኛውም አሁን ወደ ስራችን። ከዚህ ስራ ምን አትርፈሻል? ከመጠጥ ብዛት የማይናል የማይንገዳገል ቦርጭ። ቤተሰቦቼና ትምህርቴን ጥዬ የማልን ወጣው ሱስ አትርፌያለሁ። እሷን አንተና ሌላ ምን አትርፋለሁ? ከምን ያሉ ወንዶች ጋር ሴክስ አድርገሻል? ጤፍ ቆጠረ ከ30 አይበልጡም ብለህ ነው? የልጄን አባት እንኳን ማን እንደሆነ አላውቀው። ድንግል ነኝ። አዎ ድንግል ነኝ። አታውቅም እንዴ? ሲቆይ እኮ ድንግልና ይመለሳል። በአንቺ የደረሰ በሌሎች እንዳይደርስ ምን ትመክሪያለሽ? የአጎቶችን ብልት መቁረጥ። ወላጆች ልጆቻቸውን ሲቆጣጠሩ በኃይል ባይሆን ሁሉም በአቅሙ ከልቡ ቢያዝንና መርዳት ቢችል። ሁሉንም ማህበረሰብ በሚገባው ቋንቋ በወሬ ሳይሆን በድርጊት ማስተማር ማለት ይህ እንዳንተ ነው ዛሬ ያለው ትሮፒት በደስታ ይሞላ። እስከ ዛሬ ሲያስጨንቅና አረፍት ሲነሳ የነበረው ጥናት ዛሬ ተጠናቋል። ከነገ ወዲያ በተያዘለት ሰዓት ይቀርባል። አሁን ደግሞ እኔም ፕሮጀክት ሊላጠናቅ። የምን ፕሮጀክት? እኔም ከበሽታ የነጻ መውጣት አለብኝ። በሽታ ሚስጥር ነው። ከምርመራ በኋላ በቃሽ። ካሁን በኋላ ታጠፊውና አይነ ስብሽን ማጠፋው። እሺ ዳግማይት መህቡባ። ምን ያልክ ነው? አንቺም ወደ ቀድሞ ግዛትሽ እኔም ወደ ቀድሞ ማንነቴ እንመለስ ይያልኩሽ ነው? ካሁን በኋላ እዚህ ቤት ውስጥ
የማዳመጥ እንጂ የመናገር መብት የለሽም። ምን እያደረግ ነው? ቃሌን እየፈጸምኩ እያባረርኩሽ። ባለፈው ፖሊስ ጣቢያው ቤት በኩል ነው ብለሽ ጠየቅሽኝ ልበል? አስቻለሁ። ስሜን አትጥሪ። እስከዛሬም ያለ ባህሪ ገረዶኝ የኖርኩት በህይወቴ አንድም ቀን ውለት አላሏልኩለት ጓደኛዬ ውለታውን ለመክፈል ስል ነው። እሱም ደግሞ አድርጌዋለሁ። ከዚህ በኋላ ቤቴን ለቀሽ ወደ ፖሊስ ጣቢያ ወይም ወደዛ ወደ ቡና ቤትሽ መሄድ ትችያለሽ። እንተኔን ካወቅን ገና 3 ወር አልሆነክም ማለት? እኔ ግን አንተን ከልጅነቴ ጀምሬ ነው የማውቀው። ይህንን ሁሉ መስዋዕትነት የከፈልኩት ሰው ትሆናለህ ብዬ ነበር። አንተ ግን ፍቅር የሚባለው ነገር ጨርሶ የማይገባ ደደብ ደነስ ድንጋይ ነህ። አልመጣሽ ኖ እኔን ለማሳሳት አልሳሳት ሞኝሽን ፈልጊ። አንተ ማድረግ የምትችለው ይህንን ብቻ ነው። ዱላ እንጂ ፍቅር ስለማጥምቅ በቀል እንጂ ይቅርታ ስለማይገባ ራስህን እንጂ ማንንም ስለማትወድ አይዞህ አትፍራ። አልከስም። እኔም ፕሮጀክቴን ጨረስኩ። ብራቮ ጓደኛዬ። ብራቮ ግዴታ እንዴት አድርጌ ነው ያንተ ልመት አመካለሁ? ግርማ፣ ንግግር አላማረኝ። ሰለቸኝ አስችል። ይህን ፕሮጀክት ለምን እንደጀመርኩት ታውቃለህ? ጓደኛዬ መቼ ነው ከማህበረሰቡ በተለይ ከሴቶች ጋር ተግባብቶ የሚኖረው የሚለው ጥያቄ አስጨንቀኝ ስለነበረና ያንተን አስተሳሰብ መቀየር ማለት እንዳንተ አይነት አስተሳሰብ ያላቸውን መቀየር ማለት ነው። ይሄ ደግሞ የሴቶችን ችግር ማቃለል መስሎ ስለተሰማኝ ነበር። ግን አልሆነም። ዝም ብለን ይለፋ። አንዲት ሴተኛ አዳሪ ተመታች ብለን ጀመር። ሴተኛ አዳሪን ብትሆን ትመታለህ ማን? እሷ ደግሞ ሴተኛ አዳሪ አይደለች። በሰሉት ምንም ወንድ ማታውቅ ንጹህ አፍቃሪ ነበረች። እዚህ ቤት ሲደረግ የነበረው ነገር ሁሉ ድራማ ነው። እኔም ክብር ለሱ ሙሉ ጤነኛ ነኝ። ሁሉንም ነገር ከበጸሎትና ከሚስቴ ጋር እየተነጋገርን ነበር የምናደርገው። በጸሎት ለፍቅሯ፣ እኔና ሚስቴ ደግሞ ያንተን ህይወትና ኑሮ ለማስተካከል። ይብቃን ይብቃን አስቼ። ይሄ ፕሮጀክት የጓደኛዬን ህይወት መቀየር ያልቻለ የሌላውን ማህበረሰብ ህይወት ይቀይራል ብዬ ማቅረብ ቀርቶ ማሰቤ ራሴን ከማታለል በቀር ለውጥ ስለማይኖረው ለእንግዶቹም ይህንን እነግራቸዋለሁ። አንዳችን የአንዳችንን ክፍተት መሙላት ካልቻል ጓደኝነታችን ትርጉም ስለማይኖረው የኔና ያንተም ነገር እዚህ ቢያበቃ መልካም።
ድንግል ነኝ። ቢራ እየጠጡ መቆማን በብቻለ ሁለተኛ ዲግሪ ግራጁዌት ያደረኩት በ እስከዛሬ መስሌ በፍቅር ሻየሁ ያረጀንነት ብላቸው ሽሽ በፍቅር ስትረጂው ነፃው ሰለ ምግብ ሆድም ቢገባ አይቀመጥ። እኛም እንደሱ ነው የምንጠየፈ። እንጀራውን አላየሁም ሽሮውን ነው ያየሁ። ሽሮው ደግሞ አንተ ነህ ያልበሰልክ ጥሬ። ምን አፈጠታኛለህ? በሽታ ተነሳብህ? ይሄ ምንድን ነው? ምንድን ነው ንገረኝ። ዘነዘነ ይሄስ ሙቀጫ? አንዱ ያለ አንዱ ጥቅም የላቸው። ፊደል ቆጥረህል እንዴ? ድንቄም ዲግሪ መጫን ለመሆኑ ማን የወለደ? ወንድ የወለደ ይመስል ሁልጊዜ ሴትን የምትጸየፍ የምታንቋሽሽ። ሴት ደግሞ ሀገር ናት። ሀገርህን መጠሪያህን ክደህ የልስ ገባን ሳይማሩ ያስተማሯችሁን ተርበው ያበሏችሁን ህዝብ ክዳችሁ አባት ሀገር አሜሪካን ልትሄዱ ብትሄዱም ዲግሪያችሁ ሽንት ቤትና መኪና ከማጠብ አይዘልም። አጣቢ ሁላ ሄዱ ተቀረቡ። እናቱ አብራክ ከቅፏ መውጣቱ የዘነጋው ከሴት መገኘት ደግሞ ሴተኛ ዳሪን ብትሆን ትመታል ማለት ሁሉም በአቅሙ ከልቡ በያዝንና መርዳት ብቻራ እንደደፋና እንደዘለልክ ትኖራለህ። ያልበሰልክ ጥሬ ብቻ ያልተቃኘ ያልታየውን ባጠቃላይ ጥናት ላይ ይመስላል። ይህ ፕሮጀክት የተሳካልን የሁላችሁን አስተዋጽኦ ማድረግ የተባለባችሁ ግን ሁሉ አመሰግናለሁ። ከዚህ በኋላ ያለው ነገር ሲናገር ሁላችሁንም እንደሚያስከፋና ተስፋ እንደሚያስቆርጥ ማለት ነው። አማራጭ የለኝ። ጥናቱን እንዳያችሁት በጓደኛዬ ላይ ሞክረ ነው። ለመተግበር እጅግ በጣም አስቸጋሪና አስቸጋሪ ነው። ምንም የሚያስቸግር ነገር ይሄ ጥናት ተግባራዊ ሆኖ ከቀየራቸው ሰዎች መካከል አንዱ እኔ ነኝ። ከኔ በላይ ይህን ችግር የሚፈጥር ሰው፣ ከኔ በላይ ሴቶችን የሚጠላ የሚጨኩንና የሚመታ ሰው አለ ብዬ አላስብም። ከልቤ ነው የምነግራችሁ። ፍቅር እያለ በዱላ ይቅርታ እያለ በበቀል ምን ያህል ባዶነት እንደሆነ ተረድቻለሁ። ልክ እንደኔ ማህበረሰብ ውስጥ በጥልቀት በመግባት
ማሳየትና ማስተማር ብቻ የትላንቱ ታሪክ ሴቶቻችን ላይ ይደግም። ምን ማለት እንደምችል አላውቅም። ሁላችሁንም ከልብ አመሰግናለሁ። በተለይ ጓደኛዬ አስቻለውና የዚህ በጎ አድራጎት ድርጅት ዳይሬክተር የጥናቱም ዋነኛ ተሳታፊ የሆነችውን በጸሎት ከበደን። ኦኬ፣ መልካም የምሳ ጊዜ። ሁላችሁንም ከልብ አመሰግናለሁ። እውነት ባህሪ ተቀይሮ ነው ወይስ ዛሬም ለጓደኛው ለታልቱልለት? እኔ እንደናንተ አስመስሎ መተወን አልችልበትም። ድራማ እንኳን አትችልም። ባይሆን አክሽን ፊልም ይዋጣልሃል። ለፈጸምኩብሽ አክሽኖች ይቅርታ። ይቅርታ? ይቅርታ? ይሄ በልጅነቴ ለመታኝ ጥፊ ምላሽ ነው። አየሽ? አንቺ ዱላ እንጂ ፍቅር አታቂ፣ በቀል እንጂ ቅርታ አይገባሽ። ከባድ ንግግር። ጭንቅላቴን ነካው። ትግስቴን እያስጨረሽኝ ነው። እከሊት እከሌ